CyberZeb Consulting and Training Center. ያሰለጠነ ከመገኘው የሳይበር ሴኩሪቲ ስልጠና ባሻገር አሁን ደግሞ የሁለት ሰርቲፊኬት ባለቤት ሊያድርጎ ዝግጅቱን አጠናቆ ወደ እናንተ መጥቷል። እነዚህም ያጭር ጊዜ የስልጠና አይነቶች Cisco CCNA Certified Networking Associate እና Tech Support ሲሆኑ የCCNA ስልጠናውንና ፈተናውን እንደጨረሱ የሥራው ደሞዝ በአማካይ በአመት ከ60000 እስከ 75000 ዶላር ተከፋይ ሲያደርጉ የቴክ ሰፖርት ስልጠናችንን ዳጠናቀቁ ደግሞ በአማካይ በአመት ከ52000 እስከ 63000 ዶላር ተከፋይ ያደርጉታል። ስልጠናውን በተመለከተ የሁለተኛ ደረጃ ትምህርት ማጠናቀቅ ብቻ ሲኖርቦ ትምህርቱንም በቲዮሪ ብቻ ሳይሆን ሃንድ ሶን ኢላ ሙከራዎችም ላይ ተማሪዎችን በማሳተፍ ወያቸውን ይበልጥ እንዲያደብሩ ይደረጋል። የትምርቱን አወሳሰድ የተመቸ ለማድረግ በአካልም ሆነ በርቀት ትምርት ይሰለጥኑ ዘንድ አመቻችተን አቀርበናልውታል። እነኚህ የትምርት አይነቶች ሶስተኛ በከፈትነው ቅርንጫፍ አድራሻችን የሚሰጥ መሆኑና በቅርቡ ደግሞ በሜርላንድ በሌሎች ኮርሶች በአቅራቢያው እንደምንመጣም ከወዲሁ ለርሶ ለማብሰር እንወዳለን። ለበለጠ መረጃ በስልክ ቁጥራችን ኢሜል እንደዚሁም ድረገጻችን በመገልገል አስፈላጊው መረጃ ከኛ ያገኙ እንላለን። CyberZeb Consulting and Training Center